ሰላም ሰላም፣ ውድ የአዲስ ቢዝነስ ቤተሰቦች እንኳን ወደ ዩቲዩብ ቻናላችን በሰላም መጣችሁ። አዲስ አበባ ቦሌ አየር ማረፊያ የአደገኛ እጽ ማስተላለፊያ በር እየሆነ ነው በሚል ስለሚነሳው ሀሳብ መረጃ ይዘንላችሁ ቀርበናል። እስከ መጨረሻው አብራችሁን ቆዩ። አብራችሁን ከቆያችሁ ዝርዝር መረጃዎቹን እናቀርብላችኋለን። አዲስ ለሆናችሁ ደግሞ ከቢዝነስ ጋር በተያያዙ ጉዳዮች ላይ ስለምንሰራ እንድትቀላቀሉን በዚህ አጋጣሚ በትህትና እንጠይቃለን። ዝርዝር መረጃውን ልንገራችሁ፣ አብራችሁን ቆዩ። አዲስ አበባ ቦሌ አየር ማረፊያ የናይጄሪያ ደንዛዥ እጽ አስተላላፊዎች መተላለፊያ በር ስለመሆኗ በርካታ የናይጄሪያ ጋዜጦች እየዘገቡ ነው። ብዙ ናይጄሪያውያን እጽ ለማዘዋወር አዲስ አበባና የኢትዮጵያ አየር መንገድን እየተጠቀሙ ይገኛሉ ብለዋል። ብዙዎቹም መነሻቸው ብራዚል ነው ተብሏል። ከሰሞኑ አንድ የናይጄሪያ ጋዜጣ ኢትዮጵያና ብራዚል ለናይጄሪያ የእጽ አዘዋዋሪዎች ለምን መግቢያ በር ሆኑ ሲል ጠይቋል። በዘገባውም ኢትዮጵያና ብራዚል ወደ ናይጄሪያ ለሚገባው የአደንዛዥ እጽ ዝውውር ቀላል መንገድ ሆነዋል ሲል ገልጿል። ምክንያቱም ናይጄሪያ ለእነዚህ እጾች ቀላል መሸጋገሪያ መንገድ ብቻ ሳትሆን በመጠቀም ረገድም ተመራጭ አገር መሆኗን የቢዝነስ ዴይሊ አረጋግጧል። ባደረጋቸው ምርመራዎችም ባለፉት ጥቂት ዓመታት በናይጄሪያ አብዛኛዎቹ የአደንዛዥ እጽ የያዙና የአደንዛዥ እጽ አዘዋዋሪዎች በቁጥጥር ስር የዋሉት በኢትዮጵያ በኩል አልፈው ከብራዚል የመጡ መሆናቸውን አሳይቷል። አንዳንድ የሀገሪቱ የጸጥታ አካላትም በዚሁ የእጽ ዝውውር መሳተፋቸው ታውቋል። በዚህ ከብራዚል ተነስቶ በኢትዮጵያ በኩል በሚተላለፈው እጽ ምክንያት አንድ ኮማንደር ከስራ መሰናበታቸውም ታውቋል። አዘዋዋሪዎቹ አዲስ አበባን ብቻ አይጠቀሙም። እንደ አውሮፓውያን አቆጣጠር ኦክቶበር 2021 ላይ የናይጄሪያ የባህር ኃይል 32.9 ኪሎ ግራም ኮኬን ከብራዚል ወደ ናይጄሪያ የባህር ዳርቻ ሲያዘዋውሩ ነበሩ ያላቸውን የታይላንድ ዜጎችን በቁጥጥር ስር አውሏል። የጭነት መርከቡም ከብራዚል መነሳቱ ታውቋል። በተባበሩት መንግስታት የአደንዛዥ እጽ የወንጀል ጽህፈት ቤት የኮኬን መሄጃ መንገዶችን አስመልክቶ በቅርቡ ባደረገው ውይይት ጠንከር ያለ እጽ በብዛት በብራዚል በኩል ወደ ቶጎሎሜ ከዚያም ወደ አዲስ አበባ ኢትዮጵያ ይዘዋወራል ማለቱ ተገልጿል። እንደ አውሮፓውያን አቆጣጠር በግንቦት 2021 የናይጄሪያ መንግስት 27.95 ኪሎ ግራም የሚመዝኑ እጾችን ያዘዋወረውንና መቀመጫውን ብራዚል ያደረገውን የናይጄሪያ አደንዛዥ እጽ ዋና አስተላላፊ ኢጂዮፎር ፌሊክስ ኤሚያንኩን በቁጥጥር ስር አውሎታል። የሀገሪቱ የጸረ እጽ ዋና ስራ አስፈጻሚ መሐመድ ቡባማርዋ በናይጄሪያ የሚገኙ አደንዛዥ እጽ አዘዋዋሪዎችን ለማስቆም ቃል ከገቡ ከአንድ ሳምንት በኋላ ኤጀንሲው ከፍተኛ ኮኬንና ሄሮይን በቁጥጥር ስር አውሏል። በጥቂት ቀናት ውስጥም ከብራዚል በአዲስ አበባ በኩል ወደ ናይጄሪያ ከበረረች መንገደኛ 26 ኪሎ ግራም እጽ መያዙን አስታውቋል። የጉዞ ባለሙያዎች እንደሚናገሩት ምስራቅ አፍሪካ ወደ አውሮፓ ለሚገባ ኮካይን መሸጋገሪያ መንገድ ሆኗል። ሄሮይን በዋናነት በምስራቅ አፍሪካ በሚገኙ ሀገራት በኩል ወደ አፍሪካ መግባቱን ቀጥሏል ይላሉ ባለሙያዎቹ። የተባበሩት መንግስታት ድርጅትም እንዳስታወቀው በአዲስ አበባና በናይሮቢ አየር ማረፊያዎች በኩል በመንገደኞች አውሮፕላን እጾቹ ይገባሉ ብሏል። ሁለቱም አውሮፕላን ማረፊያዎች በምዕራብ አፍሪካ በደቡብ ምዕራብና በደቡብ ምስራቅ እስያ በሚገኙ የሄሮይን አምራች ሀገሮች መካከል የበረራ ግንኙነቶችን ይሰጣሉ። ናይጄሪያ ከብራዚል ለሚነሱ ጭነቶች መጀመሪያ መረጃ እንዲሰጣ ትጠይቃለች። ጭነቶችም ሳይፈተሹ ከመጋዘን እንዳይወጡ መመሪያ አስተላልፋለች። ከብራዚል ወደ ናይጄሪያ የሚደረጉ በረራዎች የህገ ወጥ እጾች መሸጋገሪያ መንገድ መሆኑ በተደጋጋሚ ተነግሯል። ናይጄሪያ የመተላለፊያ ሀገር ከመሆን ባለፈ እጹም ጥቅም ላይ መዋል ጀምሯል። መሸጋገሪያ ሀገር የነበርንበት ጊዜ ነበር። አሁን ግን ተጠቃሚ ሀገር ለመሆን በቅተናል። አሁን ብዙ የአደንዛዥ እጽ ተጠቃሚ አሉ ሲሉ አንድ ኃላፊ ተናግረዋል። አብዛኞቹ እጾች የሚመረቱት በብራዚል አይደለም። በብራዚል ተደብቀው በኮሎምቢያ፣ ሜክሲኮ እና ሌሎች አጎራባች ሀገሮች ያመርታሉ ብለዋል ኃላፊው። የኢትዮጵያ አየር መንገድ ከፍተኛ መጠን ያለው ጭነት በተመጣጣኝ ዋጋ ስለሚያመጣ ብዙ ሰው ይጠቀመዋል። እኛም አየር መንገዱን ለመከታተል ይቀለናል ብለዋል ኃላፊው። የአቪዬሽን ደህንነት አማካሪ የሆኑ አንድ ባለሙያም አብዛኛው እጽ በኢትዮጵያ በኩል ወደ ናይጄሪያ እንደሚገባ ተናግረዋል። እጽ አዘዋዋሪዎች ከተለያዩ ቦታዎች ወደ ኢትዮጵያ ይገባሉ። በአንዴ 13 የአደንዛዥ እጽ አዘዋዋሪዎችን ከአዲስ አበባ ከመጣ አውሮፕላን ተይዘዋል ሲሉም ትውስታቸውን ተናግረዋል። በጉዳዩ ዙሪያ ተጨማሪ መረጃ ማግኘት ባይቻልም እነዚህ አዘዋዋሪዎች አዲስ አበባ እንደማይቆዩ ታውቋል። እቃቸው ብራዚል ላይ ብቻ ተፈትሾ በድጋሚ አዲስ አበባ ላይ ስለማይፈተሽ በቀላሉ አዲስ አበባ ላይ እንደሚያልፉም ይገመታል።
ብዙ ሀገራት በተመሳሳይ መልኩ ወደ ሌላ ሀገር በትራንዚት የሚያልፉ መንገደኞችን ጋር አይፈትሹም። በአዲስ አበባም በተመሳሳይ እንደሚሰራ ግምት መኖሩን ባለሙያዎች ተናግረዋል። በዚህ ምክንያት የሚመስላል የኢትዮጵያ መንግስት ለናይጄሪያውያን የሚሰጠውን የመግቢያ ቪዛ አሰራር አስተካክሏል። በአዲሱ አሰራር መሰረትም ተጓዦች ወደ ኢትዮጵያ ማንኛውንም ጉዞ ከመጀመራቸው በፊት በአቡጃ በሚገኘው ኤምባሲው ቪዛ ማግኘት አለባቸው ተብሏል። እርምጃው የተወሰደው የኢትዮጵያ አየር መንገድ አዲስ ከሚቋቋመው የናይጄሪያ አየር መንገድ 49% ድርሻ ከገዛ ከቀናት በኋላ ነው። ከኤምባሲው የተላከው ኢሜይል እንዲህ ይላል። እባክዎ ከአሁን ጀምሮ ተግባራዊ የሚሆንና ለናይጄሪያ ዜጎች ወደ ኢትዮጵያ ለማቅናት ቪዛ በቅድሚያ ማግኘት ይኖርባቸዋል። ኤምባሲው ለናይጄሪያውያን የመዳረሻ ቪዛ ለመሰረዝ ምን እንዳነሳሳው በግልጽ አልገለጸም። ይሁን እንጂ አዲሱ ፖሊሲ በአዲስ አበባ አንድ ለፊት አሳልፈው የሚጓዙ መንገደኞች ላይ ተጽዕኖ አያሳድርም ተብሏል። በሚቀጥለው ቀን ጠዋት ወደ ዛንዚባር፣ ሲሸልስ፣ ሉሳካ፣ ኢሉንጌ፣ ሐራሬ፣ ኬፕ ታውን ወዘተ ለመጓዝ በአዲስ አበባ የሚያልፉ መንገደኞች እገዳው አይመለከታቸውም። ለጉዟቸው የመጓጓዣ ቪዛም አያስፈልጋቸውም ሲል መረጃው አመላክቷል። ኢትዮጵያ ወደ ሀገሯ የሚገቡ ናይጄሪያውያንና 42 የሌሎች የአፍሪካ ሀገራት የቢጫ አበባ ክትባት ካርዳቸውን በየትኛውም ድንበሮቻቸው እንዲያዘጋጁ አዘዋል። የኢትዮጵያ አየር መንገድ የትራፊክና የሽያጭ ስራ አስኪያጅ ወይዘሮ ሰናይት አታክልት ስለ ሁኔታው ሲናገሩ የኢትዮጵያ መንግስት ናይጄሪያውያንን እንዳይገቡ አልከለከለም፣ ነገር ግን በኦንላይን ቪዛ እንዲያመለክቱ ነው የጠየቀው ብለዋል። ወይዘሮ ሰናይት አክለውም በአዲሱ መመሪያ መሰረት ናይጄሪያውያን ከመነሳታቸው በፊት ቪዛ የሚጠይቅ ቅጽ መሙላት ይጠበቅባቸዋል ብለዋል። እኔ ያገኘሁት መረጃ የመዳረሻ ቪዛን የሚከለክል አይደለም፣ ነገር ግን ከመነሳታቸው በፊት በኦንላይን ፎርም መሙላት አለባቸው። ምንም እንኳን የመዳረሻ ቪዛ ቢኖርም በኦንላይን ፎርም መሙላት ያስፈልጋል ሲሉ ተናግረዋል። ከወራት በፊት ግምቱ 121 ሚሊዮን ብር በላይ የሆነ ወይም 52.6 ኪሎ ግራም ኮካይን አደንዛዥ እጽ የያዙ አንድ አሜሪካዊና 5 ብራዚላውያን ቦሌ ዓለም አቀፍ ኤርፖርት መንገደኞች ማስተናገጃ ተርሚናል በቁጥጥር ስር መዋላቸው ተገልጾ ነበር። አሜሪካዊውና ብራዚላውያኑ በቁጥጥር ስር የዋሉት በጉምሩክ የክትትል ሰራተኞች፣ በኢንተርፖል አባላትና በብሔራዊ መረጃና ደህንነት አገልግሎት ሰራተኞች ትብብር መሆኑን የገቢዎች ሚኒስቴር አስታውቆ ነበር። ሚኒስቴሩ ባወጣው መግለጫ እንዳስረዳው መነሻውን ከብራዚል ሳኦፖሎ ያደረገው የኢትዮጵያ አየር መንገድ አውሮፕላን ቦሌ ኤርፖርት ይደርሳል። በጸጥታ ኃይሎች ትብብር በቁጥጥር ስር የዋለው አሜሪካዊ ዜጋ መዳረሻው ህንድ ቢሆንም ከሻንጣ ውስጥ በፍተሻ የተያዘው 5.2 ኪሎ ግራም አደንዛዥ እጽ ወይም ኮካይን ከ12 ሚሊዮን ብር በላይ የሚገመት መሆኑን አብራርቷል። ከአንድ ቀን በፊት በቁጥጥር ስር የዋሉት 5ቱ ብራዚላውያን ደግሞ መነሻቸውን ከብራዚል አድርገው መዳረሻቸውን ታይላንድ፣ ሩዋንዳ እና ደቡብ አፍሪካ ሊያደርጉ ያሰቡ ቢሆንም ቦሌ ኤርፖርት በቁጥጥር ስር መዋላቸውን ከ109 ሚሊዮን ብር በላይ የሚገመት 47.4 ኪሎ ግራም ኮካይን አደንዛዥ እጽ መያዙም ተገልጿል። 5ቱ ብራዚላውያን በቁጥጥር ስር የዋሉት በኢትዮጵያ አየር መንገድ በረራ ቁጥር 507 ተጉዘው ቦሌ ዓለም አቀፍ ኤርፖርት ሲደርሱ በተደረገ ፍተሻ ነው። አደንዛዥ እጽ አዘዋዋሪዎቹ በቁጥጥር ስር ሊውሉ የቻሉት የዓለም አቀፍ ጉምሩክ ድርጅት የምስራቅና ደቡብ አፍሪካ አካባቢያዊ ቢሮ የክትትልና መረጃ ቡድን ባደረሰው መረጃ መሆኑን ገቢዎች ሚኒስቴር ይፋ ካደረገው መረጃ ማወቅ ተችሏል። በተመሳሳይ በአዲስ አበባ ቦሌ አውሮፕላን ማረፊያ አንድ ናይጄሪያዊ ከአንድ ኪሎ ግራም በላይ የሚመዝን ኮካይን የተሰኘ አደንዛዥ እጽ በሆዱ ውስጥ ደብቆ ለማለፍ ሲሞክር በቁጥጥር ስር መዋሉን ፖሊስ ገልጾ ነበር። በአየር ማረፊያው ሲደርስ የሆድ ህመም አጋጥሞት ነበር የተባለውና ስሙ ያልተገለጸው ናይጄሪያዊ ወደ ሚኒሊክ ሆስፒታል ተወስዶ አደንዛዥ እጽ በቀዶ ጥገና ከሆዱ መውጣቱ ተዘግቧል። 84 የታሸገ ኮካይን በሆዱ የተገኘበት መንገደኛ በሆስፒታሉ ከሶስት ሰዓት በላይ ፈጀ የቀዶ ጥገና ህክምና እንደተካሄደለት ታውቋል። አደንዛዥ እጹን በሆዱ ደብቆ ለማሳለፍ ሙከራ ያደረገው መንገደኛው መነሻውን ከብራዚል ሆኖ በቦሌ ኤርፖርት በትራንዚት ወደ ተለያዩ ሀገራት እንደሚሰራጭ ፖሊስ ገልጿል። ከመንገደኛው አደንዛዥ እጹን የሚቀበል ቡድን በአዲስ አበባ መኖሩም ሊረጋገጥ እንደቻለ የፌዴራል ፖሊስ ምርመራ ቢሮ አመላክቶ ነበር። ይሁንና ፖሊስ ከናይጄሪያዊው ጋር ግንኙነት አለው የተባለ ተጠርጣሪ የኑር አይኑር የገለጸው ነገር የሌለ ሲሆን አንድ ኪሎ ግራም ኮካይን አደንዛዥ እጽ እስከ 200 ዶላር ድረስ እንደሚሸጥ መረጃዎች ያመለክታሉ። እንግዲህ ተመልካቾቻችን ለዛሬ የኢትዮጵያ አየር መንገድ መዳረሻዎቹን ከማስፋቱ ጋር ተያይዞ በተለይም ከብራዚል የሚነሱ አውሮፕላኖች ውስጥ የአደንዛዥ እጽ በበርካታ መዳረሻዎች እየተያዘ ስለመሆኑ ያቀረብንላችሁ መረጃ ይህንን ይመስላል። እነዚህንና ሌሎች የቢዝነስ መረጃዎችን ለማግኘት አዲስ ቢዝነስ የዩቲዩብ ቻናልን ሰብስክራይብ አድርጉ። ቸርን ሰንብት።